ገበያ ላፍ እንኳን ሰላም መጡ። እንኳን ደህና ቆያችሁን መልካም። አመሰግናለሁ። ባለፈው መርሃ ግብራችን ላይ ሰፋ ያለ ነገር አውግተውን ነበረ። በተለይ ካርበኞች ጋራ በተያያዘ ነገር ስለ ህይወቶ በጣም በጣም አስተማሪ የሆኑ ነገሮችን ጋብዘውን ነበረ። ዛሬ ደግሞ እስቲ በጻፏቸው 11 መጻሕፍት ላይ ውይይት እናደርጋለን። በርካታ ነውና አንባቢያን ያው መጽሐፉን ማንበብ ይችላሉ። እኛ ግን አንዳንዱን እየነቀስን ዛሬ እንወያያለን። እንኳን ሰላም መጡ በድጋሚ። እንኳን ደህና ቆያችሁ። መልካም መጋቢያ ይላል። እስቲ መጀመሪያ ሁለገብ ትምህርት ሰጪ አይምሮ ማዝናኛ ከሚለው መጽሐፎት ላይ መጀመሪያ የሰፈረው ያጼ በካፋ ታሪክ ነውና እስቲ እሱን ቢታርልኩልን። አጼ በካፋ ታሪክ እዚህ ላይ በድራማ መልክ ነው የቀረበው። መድረክ ላይ ሲቀርብ ያው ሰፋ ባለ መልኩ ሊነገር ይችላል። አሁን በአውትላይን መልክ ሰመራይዝ አድርገን ፍሬ ፍሬ ነገሩን መናገር ይቻላል። አጼ በካፋ የአጼ ኢያሱ የልጅ ልጅ ናቸው። አባታቸው አጼ ዮሐንስ በኋላ የነገሱ ናቸው። አጼ ዮሐንስ ባህታዊ የነበሩ ሰው ናቸው። ከእኔ እዚህ በልዩ አርበኝነት ታሪክ በሚል መጽሐፌ ስለ አጼ ዮሐንስ ጸረ ሙስና አቋም ጽፌ ያለሁኝ። ጉቦ የሚባል ነገር በዚያን ጊዜ በሳቸው ዘመን የማይታወቅ ቋንቋ ነው። በመዝገበ ቃላት እንኳን የማይነገር የነበረ ነው እና የአጼ በካፋ አባት ናቸው። አያታቸው አጼ ኢያሱ ናቸው። አክቲቭሊ አጼ ኢያሱ በስልጣን ላይ እያሉ ያሳደጓቸው ራሳቸው አጼ ኢያሱ ስለሆኑ መምህር ተቀጥሮላቸው በቤተ መንግስት ይማሩ ነበር አጼ በካፋ። ነገር ግን ቤተ መንግስት ወጪ ገቢው ትርምስምሱ ብዙ ስለሆነ ሀሳብ ከተት ብሎ ለመማር ስለማያስችል ጎጃም ለትምህርት ተሻግረው ሄዱ። ጎጃም የእናታቸው ሀገር ነው። እዚያ ተዋናይ ከተባለ የቅኔ ፈላስፋ ጋር ነው የተማሩት። ትርጓሜ መጽሐፍትና ቅኔ በደንብ አድርገው ተምረዋል። የጥንት ነገስታት በእውነቱ የአብነት ትምህርት ሳይማሩ መንገስ ብዙ ያልተለመደ ነበረ እና ያን የቅኔና የትርጓሜ መጽሐፍት ትምህርት በማገባደድ ላይ ያሉ አያታቸው እንግዲህ አጼ ኢያሱ ወደ ጎንደር ተመልሰው ስርዓተ መንግስት ማጥናት እንዲችሉ አደረጉ። ሊያነግሷቸው ፈልገው ነበረ። የእሳቸው ታላላቅ ወንድሞች አሉ። እነሱ እያሉ አጼ በካፋን ለማንገስ ፈልገው ስለነበረ ስርዓተ መንግስት እንዲያጠኑ አዘዋቸው። በዚያ በቤተ መንግስት ሲኖሩ ወንድሞቻቸው አቤቶ ዳዊትና አቤቶ ተክለ ሃይማኖት በቅናት መንፈስ ተነሳስተው እኛ እያለን እሱ ሊነግስ ነው ወይ በሚል ምቀኝነት ከምግብ ጋራ መርዝ ቀምመው ሊገድሏቸው ወስነው ነበረ። ይህን የምታውቅ የቤት ሰራተኛ እንዴት እኔ የንጉስ ልጅ ገድዬ በነፍስም በስጋ እጎዳለሁ ብላ ምስጢሩን ነገረቻቸው። ይህን ምግብ እንዳትበሉ በመርዝ ያለበት ነው ብላ ነገረቻቸው። ከዚያ በኋላ አጼ በካፋ ከነዚያ ወንድሞቻቸው ለመራቅ ስለፈለጉ ወደ ግብጽ በረሃ ለመሰደድ ተነሱ። በጉዞ ላይ ሳሉ ቋራ ሲደርሱ ወባ በሽታ ታመው ወደቁ። ከዚያ ቀኛዝማች እሸቴ ጌታ የተባሉ የአገር ባላባት ከወደቁበት አንስተው ሰባት ልጆች አሏቸው። ከሰባት ልጆቻቸው አንዷ ምንትዋብ የተባለችው አስታማ እንድታድናቸው አደረጉ። ከዚያ አስታመመቻቸው። ሲድኑ መልካቸው መልአክ የመሰለ ነው። እንዲሁም በቤተ መንግስት ተወልዶ ማደግ በጣም ተድላ ደስታ የበዛበት ስለሆነ መልካቸው የሚያምር ነበር። ምን ተደረገ? ከየት ነው የመጣህ? ወዴት ለመሄድ ነው የተነሳህ? አገርህ የተወለድክበት ምናምን ብለው ጠየቋቸው። የቤተ መንግስት ሰው መሆናቸውን ሰውረው በሰሜን ጎንደር የአንድ ባላባት ገበሬ ልጅ ነኝ። እኔ አባቴ እኔን ይወዳል፣ ወንድሞቼ ደግሞ እኔን ጠልተው ሊያጠፉኝ ስለፈለጉ ከነሱ አደጋ ለማምለጥ ወደ ግብጽ በረሃ ተሰድጄ ለመሄድ ወስኜ ነው የተነሳሁት አሏቸው። አይ ልጄ፣ መንገድ ቢሄዱት ውሃ ቢቀዱት አያልቅም። ወደ ግብጽ በረሃ መሰደዱ ይቅርብህና እዚሁ የቋራ ኗሪ ሆነህ እዚሁ ከእኔ ጋር ተቀመጥ። አስታማ ያዳነችህን ምንትዋብን እድርልሃለሁ አሏቸው። ከዚያ በዚህ ተስማምተው ምንትዋብን አግብተው ሁለት ሶስት አመት ቆዩ።
ከዚያ ደግሞ ዘመድ ልጠይቅ ብለው ወደ ጎንደር የሚሄዱ መስለው አሳብረው እንደገና ሆኑም ወደ ጎጃም ተዋናይ ወዳለበት ይሄዳል። እዚያ ከተዋናይ ጋር ትምህርታቸውን እንደቀጠሉ ወንድማቸው ዳዊት አጼ ዳዊት ተብሎ ነግሶ ስለነበረ ይሄማ የመንግስቴ ተቀናቃኝ አይደል ብሎ በሰላይ አስጠልፎ ወስዶ ወህኒ አምባ ከተታቸው። ወህኒ አምባ ስራት ላይ ያሉ ደጃዝማች አማሃየስ የተባሉ የሰሜን ጎንደር ገዥ ሰራዊታቸውን አስከትተው ይሄዱና ወህኒ አምባን ሰብረው ወህኒ አምባን ሰብረው በካፋን ከዚያ ወጡና በነጭ ፈረስ ላይ ጉብ አርጋቸው ወደ ጎንደር ሲመጡ የጎንደር ህዝብ አጼ ኢያሱ እሳቸውን ለማንገስ የነበራቸውን እቅድ ያውቅ ስለነበረ ወንዱ በሆታ ሴቱ በለልታ ታላቅ አቀባበል አደረገላቸውና በጎንደር አጼ ኢያሱ ባሰሩት በደብረ ብርሃን ስላሴ ቤተክርስቲያን በግብጻዊ ጳጳስና በኢትዮጵያ ካህናት ተቀብተው ንጉሰ ነገስት በካፋ መሲህ ሰገድ ንጉሰ ነገስት አጼ በካፋ ተብሎ ነገሱ። ከነገሱ በኋላ ሚስት ለማግባት ሲፈልጉ አንዲት ልጅ አግብተው ነበር ይባላል፣ ሞተችባቸው። በኋላ ምን አሉ? እኔ ጥፋቱ የራሴ ነው፣ የቀድሞዋን የክፉ ቀኔን ምንትዋብን ትቼ ሌላ ሚስት ማግባት አልነበረብኝም ብለው የቋራውን ገዢ አገርክን ህዝብህን ለመጎብኘት መጣለሁና ተዘጋጅተህ ጠብቀኝ ብለው ይነግሩታል። የቋራው ገዢ ዳስ አስጥሎ ድንኳን አስተክሎ ህዝቡን አስተባብሮ ይጠብቃል። ከተከታዮቻቸው ጋር ወደዚያ ሄዱ። አገር ምድር ህዝብ ተሰብስቧል። ከአዛዥ ሽኖዳ ጋር ተነጋገሩ። አዛዥ ሽኖዳ ጸሐፊ ትእዛዝ አድርገው ሾሙት። የተዋናይ ወንድም ነው፣ የተዋናይ ታናሽ ወንድም ነው። ተዋናይን ሁለተኛ ባለስልጣን አድርገው በጎንደር ማኖር ፈልገው ነበር። ተዋናይ ግን የቅኔና የትርጓሜ መጽሐፍ ትምህርቴን አልተውም፣ ጉባኤን አልፈታም ብሎ ወደዛ ለመመለስ ስለፈለገ በገንዘብ በሽልማት አንቆጥቁጠው ወደዛ ተመልሷል። የእሱን ታናሽ ወንድም ጸሐፊ ትእዛዝ ብሎ ጸሐፊ ሽኖዳ ብሎ አስቀምጠውታል። እና እዚያ አሁን እኔ ወደ ተራ ልብስ ለብሼ ከተራ ልብስ ከለበሱ ጋሻ ጃግሬዎች ጋር ወደ ቀኛዝማች እሸቴ ቤት እሄዳለሁኝ እና ምንትዋብን ይዤ እመጣለሁኝ። አንተ እዚህ እኔን የሚመስል ሰው በዙፋኑ ላይ እንዲቀመጥ አድርገህ ስንመጣ ቀኛዝማች እሸቴ ጌታን ከመኳንንቱ ጋር ታስቀምጥና እኔንና ምንትዋብን ወደ እልፍኝ ታስገባናለህ ብለው መመሪያ ይሰጣሉ። አሁን ተራ ልብስ ለብሰው የድሮ ልብሳቸውን ለብሰው ቀኛዝማች እሸቴ ጌታ ቤት ይሄዳሉ። ቀኛዝማች እሸቴ ጌታ ሲያዋቸው በጣም ደስ ብሎ እንኳን ደህና መጣ አጥመ ጊዮርጊስ ስም የሚጠሯቸው የሚጠሩበት ስም የትምህርት ቤት ስማቸው አጥመ ጊዮርጊስ የሚል ነበረ። አጥመ ጊዮርጊስ እንኳን ደህና መጣ፣ እኛ እኮ በህይወት ያለህም አልመሰልንም ነበር፣ ባለቤት ምንትዋብም እያለቀች አስቸግራን ነው የኖረችው እና በሉ እንግዲህ እናንተ እዚህ ተጫወቱ፣ እረፍት አድርግ፣ እኔ ታላቁ ንጉሰ ነገስት አጼ በካፋ መሲህ ሰገድ ተብለው የነገሱ አገሬን ቋራን ለመጎብኘት መጥተዋልና ለእሳቸው አቀባበል ለማድረግ እሄዳለሁ አሏቸው። ታዲያ ምን አለ እኛም ማድረን አብረን አቀባበል ብናደርግላቸው አሉ በካፋ። አይ ይደክመሃል ብዬ ነዋ፣ ይህማ ከሆነ ደስታውን አልችለውም፣ እንዲያውም ቅኔ ታበረክታላቸዋለህ፣ እንሄድ ተባባሉና ምንም አይደክመኝም፣ ምንትዋብም ከኛው ጋር መሄድ አለባት አሉ በካፋ። ከዚያ ምግብ ተጭኖ ደግሞ ለንጉሱ ልዩ ምግብ በመሶብ ወርቅ ምንትዋብ ይዛ ጉዞ ወደ ህዝብ አደባባይ። እዚያ ሲሄዱ ሲደርሱ ቀኛዝማች እሸቴ ጌታን ከመኳንንቱ ጋር ያስቀምጥና ጸሐፊ ትእዛዙ ምንትዋብንና በካፋን ወደ እልፍኝ ያስገባል። እልፍኝ ይገቡና በካፋ ልብሰ መንግስት መለወጥ ይጀምራሉ። ልብሳቸውን በሙሉ ከለበሱ በኋላ ዘውዳቸውን አንስተው ራሳቸው ላይ ያደርጉና በእንግዲህ እስከዛ ድረስ እኔን የምታውቅኝ አጽመ ጊዮርጊስ በተባለ የትምህርት ቤት ስሜ ነው። ካሁን በኋላ ግን በካፋ ንጉሰ ነገስት ዘኢትዮጵያ፣ መሲህ ሰገድ ንጉሰ ነገስት ዘኢትዮጵያ ማለት እኔ ነኝ። አንቺም ልዕልት ነሽ፣ እቴጌ ነሽ፣ ንግስት ነሽ። ልብሰ መንግስት ለብሰሽ ወደ አደባባዩ እንገባለን ሲሏት ምንትዋብ
ፌንት አርጋ ወደቀች ደንግ በድንጋት ይበዛ ነገር ሁሉ ተለዋወጠባት በቃ ከዚያ አስተናባሪዎች ከወደቀችበት አንስተው አበረታተው ልብሰ መንግስት አልብሰው ሁለቱ ጎን ለጎን ሆነው ወደ ስብሰባው ሲገቡ ጭብጨባው ልልታው አስተጋባ ከዚያ እዚያው ስርዓተ ተክሊል ተደርሶ በማግስቱ ጉዞ ወደ ጎንደር ሆነ እየተዘመረ ንሴብዎ ንሴብዎ ለአምላከ ዕዝራ ንሴብዎ ንሴብዎ ለአምላከ ዕዝራ ትውልድ እንዲባረክ ጋብቻን የሰራ ትውልድ እንዲባረክ ጋብቻን የሰራ ንሴብዎ ለአምላከ ዕዝራ ትውልድ እንዲባረክ ጋብቻን የሰራ ትውልድ እንዲባረክ ጋብቻን የሰራ ንሴብዎ ለአምላከ ዕዝራ እየተባለ እየተዘመረ ጉዞ ወደ ጎንደር አመራ ነው እና በዚህ አይነት ከምንትዋብ ጋር ተጋብተው ታላቅ ምሁር ነበሩ። ይህ በዚህ እንዳለ እንደ አጋጣሚ በካፋ ንጉሠ ነገሥቱን ለመጠየቅ ይሄዳል። በካፋ ማን ነው? ይቅርታ፣ ተዋናይ የቅኔ ፈላስፋ ነው፣ ትርጓሜ መጽሐፍ ታዋቂ ነው። ንጉሠ ነገሥቱን በካፋን ለመጎብኘት ሲሄድ የንጉሠ ነገሥቱ ወዳጅ ነኝ ባልንጀራ ነኝ ያስገቡኝ ሲል ደሞ አንቺ ቢሎ ከተሜ የንጉሠ ነገሥት ወዳጅ ብሎ በጥፊ አጠናግረው ወህኒ ቤት ከተቱ። እዚያ ወህኒ ቤት እያለ በካፋ ወህኒ ቤት ለመጎብኘት ይመጣል። ሲመጡ ተነሳና ቅኔ ያቀረበ በካፋ የትርሳ ዘተዋነይነ ክኔነ ክሌነ እንዘ አበ አብርሃም አንተ ወብእሲተ አብርሃም አነ የሚለው ቅኔ የተነገረው በዚያን ጊዜ ነው። ምስጢሩን የሚያውቁት በካፋና ተዋናይ ብቻ ናቸው። እና ትንሽ ለመተርጎም ትንሽ ጥሩ ስለሚከብድ ትርጉሙን እናቆየው። ግን ተመልካቾቻችንና አድማጮቻችን እንዲያውቁት ሁለቱ ጫካ ውስጥ እንዴት እንደገቡ ጫካ ውስጥ ወገባቸውን ለመሞከር ገብተው ወገብ መሞከር ማለት ምን እንደሆነ ሰዎች ይፈልጉ። ወገብ መሞከር ማለት አፋ መውጣት ማለት ነው፣ መጸዳዳት ማለት ነው። ወይም እንግዲህ በጣም ደስ ይላል እኮ ወገብ መሞከር፣ አፋ መውጣት። አንበሳ ወደብ ይሉታል። አንበሳ ወደብ መሄድ፣ ይሄ ሁሉ ስም ነበረው። እንደዛሬው ዝርግፍ አይደለም፣ እንደዛሬው ዝም ብሎ የገረጣ ስያሜ አይደለም። በኋላ ወገባቸውን ሲሞክሩ ለመሆኑ ምን መሆን ነው የምትፈልገው? ወደፊት አላማ ምንድን ነው ብሎ በካፋ ጠየቀ። ማን ነው ተዋናይ ጠየቀ በካፋን። እኔ የምፈልገው ወደ ጎንደር ተመልሼ አባቴን መንግስት ወርሼ መኖር ነው የምፈልገው አለ። ተዋናይ ደግሞ እኔ ደግሞ ጉባኤ ቤቴን አስፋፍቼ መኖር ነው የምፈልገው ብለው ተነጋግረው ስለነበረ ቅኔው ምንድን ነው እንግዲህ የአብርሃም አባት ታራ ነው የሚባለው። ታራ የአብርሃም ሚስት ሳራ፣ የአብርሃም ሚስት ደግሞ ሳራ ናት። እንዘ የሚለው ስ ይሆናል ሳ ይሆናል። እንዘ አባ አብርሃም አንተ ማለት እንዘ አባ አብርሃም አንተ ያንተ የአብርሃም አባት ያለ መስሎ አንተ ስታራ ማለት ብቻ ጠያፍ ስለሆነ ነገር ያስቸግራል። ለዚህ ነው ትርጉሙ ይቅር ያልኩት። አንተ ሲታ አብርሃም አነ እኔ ሳራ እኔ ሳራ አንተ ስታራ ማለት ነው። የተጫዋወተ ነው ሲል በካፋ ነገሩ ገብቷቸው ሄደ። አንገቱን ላይ ተጠምጥመው ተሳሳሙት ያው ወህኒ ቤቱ። ከዚያ በኋላ ለዚያ ሁሉ እስረኛ በሙሉ የተጣላህ ታርቀህ፣ የበደልህ ክሰህ፣ ከወገንህ ታርቀህ ግባ ብለው በሙሉ ለወህኒ ቤት እስረኛ ምህረት አደረጉለት ያለ በዚያ ምክንያት በዚያ በተዋናይ ድንቅ ነው። ገበያ ላፍ ይሄን ሲያነሱ አንድ ነገር እኔ የማስታወስኩኝ የቀደሙ ኢትዮጵያውያን ነገስታትን ጥበብ በጣም ነው የሚያስረዳው። ሀገር መምራት ብቻ ሳይሆን ሊቃውንትም ነበሩ። በጣም ለምሳሌ በሊቅነት ብቻ ሳይሆን ደግሞ በመድረስ ጭምር። ለምሳሌ እነ አፄ ዘርዓ ያዕቆብ ከአምስት አገር መርተዋል።
ከአምስት በላይ መጻሕፍትን ጽፈው አበረክተዋል። መጽሐፈ ሚላድ፣ መጽሐፈ ስላሴ፣ ክህደተ ሰይጣን፣ ድርሳነ መላእክት፣ ሌሎችም ጦማረ ትስብእት የሚል መጽሐፍ ጽፈው አልፈዋል። አጼ ልብነ ድንግል ሀገር መርተዋል። ለኖኅ አመሩ የሚለውን እና ስብሐተ ፍቁርን ደርሰው አልፈዋል። እና አጼ ገላውዲዮስ ጽፈዋል። ስለዚህ ቀደምት የኢትዮጵያ ነገስታት ሀገር መምራት ብቻ ሳይሆን በድርሰት አዋቂነታቸው ጭምር የተራቀቁ እንደሆነ በጣም እንትን ለምሳሌ በሸዋ አስፋወሰን የተባለው የሳህለ ስላሴ ዘር እንግዲህ አስፋወሰን በሸዋ ነግሶ ይኖር ነበረ። በፊት የመነኩሴ ቆብ ለብሶ ነው ኤርትራ ውስጥ የሚገኘው አንድ ታላቅ ገዳማ ነበረ፣ ደብረ ቢዘን ነው የተማረው። ቅኔ የቅኔ መምህር ነበር። የሚገርም አልጋ ወራሹ ልብሱን ለውጦ ስሙን ለውጦ አድራሻውን ለውጦ ደብረ ቢዘን ገብቶ በቅኔ መምህርነት ተመርቆ ነበር የመጣው። በኋላ አጼ እያሱ ሸዋን ለመጎብኘት ሲመጡ ያቀረበው ቅኔ በጣም የሚደነቅ ነበረ። እስቲ ያስታውሱታል። አስታውሰዋለሁ ቅኔው እና ምንድን ነው ያለ ታላቅ ምስጢር ያለው ቅኔ ነው። በአስታ ማህሌት ወበይባቤ፣ በአስታ ማህሌት ወበይባቤ፣ እያሱ ንጉሥ ተቀበልናከ እመሰይ ደሉ እግዚኦ እምረሰይናከ ዋህደ እመሰይ ደሉ እግዚኦ መዋሃብናከ ሰጊደ ወእምረሰይናከ አምላከ ዋህደ ባህቱ አምላክ ዘበደብረ ሲና ወረደ ቅድመ ገጸ ሙሴ ወአሮን ይቤግ ሀደ ኢታምልኩ ባይደ የሚል ነው። እና እያሱ ንጉሥ ወይ በማህሌታዊ በሆታ በልልታ ተቀበልንህ፣ እንደውም የሚገባ ቢሆንማ ኖሮ ልንሰግድልህ ይገባ ነበረ። ነገር ግን በደብረ ሲና በሙሴና በአሮን ፊት የወረደ ጌታ ኢታምልኩን በሌ ባዕደ ከኔ ሌላ ማንንም አታምልኩ ብሎ ስላዘዘ ነው እንጂ ያ ሁሉ ለአንተ የሚገባ ነበር የሚል ነው ምስጢሩ። እና ይሄ ከአንድ ንጉሠ ነገሥት ከአንድ አገር ከአንድ ንጉሥ ከአንድ አልጋ ወራሽ እንደዚህ ያለ ምስጢር ሲፈልቅ በጣም የሚያስደንቅ ነበረ። እና ይህን የመሰለ ነበረ ነገሥታቱ ለትምህርት እና የቻሉት ይማራሉ፣ ያልቻሉት ደግሞ ምሁራንን አቅፈው ደግፈው ለምሳሌ እነ አቃቤ ሰዓት ከብቴ የመንግስት አማካሪ ነበሩ፣ የቅኔ መምህራን የንጉሠ ነገሥቱ አማካሪ። በጣም ሲያነሱ በተለይ ቀደምት የኢትዮጵያ ነገስታት ለኪነ ጥበብ ለስነ ጥበብ ካላቸው ፍቅር የተነሳ ለምሳሌ መጽሐፍ ማስመረቅ፣ አሁን መጽሐፍ በትልቅ አደባባዮች ይመረቃል። ቀደምት ነገስታት አስመራቂ ጭምር ነበሩ። ለምሳሌ አባ ጊዮርጊስ ዘጋስጫ መጽሐፈ ምስጢርን ሲጽፉ በወርቅ ገበታ አድርገው በደንብ አስለብጠው ከዛ በኋላ እንዴት በእልልታ መጽሐፉ እንደተመረቀ በእውነት ያስረዳል። እቴጌ ምንትዋብም ደግሞ ስናነሳቸው ታሪካቸው እንደሚናገረው በጣም እዛ ቤተ መንግስታቸው ድረስ ሄጄ ለማየት ለመጎብኘት ሞክሬ ነበረ። ሲያስረዱ በጣም ቁስቋምን ሲያሰሩ 1000 ሰራተኛ ነበራቸው። 500 ይገነባል፣ 500 ቁጭ ብሎ ይገመግም ነበር ስህተት እንዳይገኝበት። ምን ያህል ለኪነ ህንጻ ያላቸው ፍቅር። ደግሞ ሊቃውንቱን ሰብስበው ግማሹ ብራና የሚዳምጥ ቀለም የሚበጠብጥ ብሬ የሚቀርጽ አድርገው ብዙ መጻሕፍትን ያጽፉ እንደነበረ ያስረዳልና በጣም የሚደንቅ ታሪክ ነው አጼ በካፋን የነገረው። እንትን እቴጌ ምንትዋብ ከተነሱ ዘንድ ዜማ አዋቂዎችን መምህራን ይወዱ ነበር ይባላል። የድጓ ዜማ ማዳመጥ ይወዱ ነበር፣ አቆም ዜማም ሁሉ። እዛ አንድ መምህር በቤተ መንግስት እንድንሆኑ አድርገው ዜማ ያሰሟቸዋል። በኋላ ምን አሉ እቴጌ ምንትዋብ፣ መምህር ዜማዎት በጣም ጥሩ ነው፣ ጣዕሙ በጣም ደስ ይላል፣ ግን አፈወት ለምን ሰፋ አሏቸው። ድጓውን ከነገበታው የዋጥኩበት ነው አሏቸው ይባላል። እና እንዲህ ያለ ታሪክ አለ በቀድሞ ነገስታት። እና አሁን እኔ የማዝነው ግን ያንን የድሮውን እያጠፉ አዲስ ነገር ለመመሰረት የሚቻል ይመስል የጥንቱን የሚያጠፉ ሰዎች በእውነት በስልጣን ላይ ያሉም መሪዎች በዚህ ጉዳይ ሊያስቡበት ይገባል። የጥንቱን ነገር ሁሉ ነገር በጥንቱ ነገር ላይ ነው የተመሰረተ።
ማንም ሰው አዲስ ነገር ብቻውን ሊበመሰረት አይችልም። ሌላው በጣም ከጻፉት መጽሐፍ ውስጥ ስለ ንባብ የጻፉት አለ። በጣም እስቲ ስለሱ የፍርድ ቤት መጥሪያ እንዲያነብ። አዎ አዎ ማየው ከካጼ በካፋ ቀጥሎ እሱ ነው። ማይምና ማይምን ይላል ርዕሱ። እሺ አንዲት ሴት ወይዘሮ ትምርት የላትም ትምርት አልተማረችም ከፍርድ ቤት የምስክር መጥሪያ ወረቀት ተቀብላ ስትሄድ የቀጠሮ ቀን ተረሳት። ሲረሳት ማን ይህን ወረቀት ባነበበልኝና የቀጠሮን ቀን ባወቅኩት እያለች ስታሰላስል ጉዞዋን ቀጥላ አራዳ ጊዮርጊስ አጠገብ ትደርሳለች። እዚህ አራዳ ጊዮርጊስ አንድ መሀይምን የአራዳ መሀይምን የሚያነብ መስሎ ሄራልድ ጋዜጣ ይዞ ዘቅዝቆ ይዞ የስ የስ ይላል። አሀ ይህማ የተማረ ነው ሊቅ ነው ትልና ቀረብ ብላ እንደው ምናልባት ያውቁ እንደው ማንበብና መጣፍ ደፈርሽን ባይሉ እንዲገስ ስለፈልብ እስኪ ባኮ ይህን ያንብቡልኝ። የፍርድ ቤት ዳኞች በቃል የነገሩኝ የቀጠሮ ሁለት ሰዓቱን ተረሳኝ አለች። በትክክል ነው የማንበለብለው ይህንማ ካልቻ ምኑን ሰለጠን ነው። ዳሩ ግን አስቢ ምናልባት ባል ካለሽ ይሻል ይመስለኛል እሱ ቢያንብልሽ አሉ። አይ ጦር ሜዳ ነው ያለው ባለቤቴስ የለም እሱ ቢኖርማ ይህ ችግር ባልመጣም አለች። እሺ እንግዳውስ ላንበው ግድ የለም ግን የባለቤት እሱ ማን ይባላል? አዛናው በርሄ ተብሎ ይጠራል አለች። ልክነሽ ልክነሽ ያነበበ መስሎ አዎ ልክነሽ ልክነሽ ይላል ወረቀቱም። ከሆነ ስኮነና ማን ነበር ያንቺ ስም? የአባቴ ዘመድኩን የኔ ስም ታለም አለች። ልክነሽ ልክነሽ ይላል ወረቀቱም። ስሚ እንግዲህ አለ ለውድ ባለቤት ወይዘሮ ታለም እንደሰን ብተሻል ካንቺ ናፍቆት በቀር ደህና ከርም ያለሁ ያለ ምንም ችግር። ዘንድሮስ ቁርጥ ነው መጣለሁ በጥር ደብዳቤ ጻፊልኝ ከፎቶግራፍ ጋር። ልጆቹ እንደት ናቸው? በጣም ናፍቀውኛ። በተለይ ትንሹ ባይኔ ላይ ይዞራል። ለእኔ አታስቢ፣ ለጎረቤት ሁሉ ሰላምታ አቅርቢ ይልሻል አዛናው በርሄ አለ። እንዲህ ምን ማለት ሆነ? እኔ እኮ አልገባኝም። ይህ በመሰረቱ ደብዳቤ አደን አይደለም ፍርድ ቤት የሰጠኝ የምስክር መጥሪያ ማተም ያረፈበት እንደስ ዲስቻል የሰላምታ መልእክት። ደግሞ የገረመኝ እንዳነበነቡት ትንሽ ልጅ የለንም ከምን አፈለቁት? እስኪ ባኮ እንደገና አንብቡት አለችው። እሱ ደግሞ ተቆጣ። እንዴት ምን ሆንሽብኝ? ምን ያለሽ ሰነፍ ነሽ? ብትነግሪ ምን ነበር ይህን ቀደም ብለሽ? የምስክር መጥሪያ መሆኑን እያወቅሽ ደፍጠሽ አዳመጥሽኝ ሳነበንብልሽ? ለመታዘብ ኖሯል ገብቶኝ ያልተንኮልሽ። ወረቀትሽን እንቺ ውሰጃውልሽ፣ እኔ አላውቅልሽም፣ ሌሎች አንብቡልሽ። የዲካሜን ዋጋ ብር ትከፍላለሽ አለ። ምን ስላደረክ ነው ብር የምከፍለው? ግዲሽ ነው ብሎ ቦርሳዋን መንጭቆ ይዞባት ሄደ። ያለመማር እንግዲህ ያን የመሳሰለ ችግር አለ። ያለመማር ውጤት ነው። ሌላ ሶስተኛ የጻፉት ጠለፋት ወይስ ጠለፈችው የሚል ታሪክ አለ። አዎ ጠለፋት ወይስ ጠለፈችው የሚለው ደግሞ አንድ አይነ ስውር ልጅ ነው። አንድ አይነ ስውር ልጅ በወጣትነቱ ልጃገረድ ጠልፎ ከሀገር በመጥፋቱ በሕግ ሊጠየቅ ተከሰሰ አባቱ። አይነ ስውር ልጅ በጅምር የቀረ የኔን ልጅ ለመጥለፍ ከቶ እንዴት ደፈራ? ለልጃገረድ አባት የአይነ ስውር አባት ሲመለስ ስነ ስርዓት በሕግ ልጄን አትሳደብ፣ ያንተ ልጅ አጠፋች በእኔ ልጅ ማሳበብ ልማድ ሆኖብሃል፣ ምላስን ሰብስባል። አረ ለመሆኑ ከቶ የት ሀገር ነው ወጣት አይነ ስውር የሰው ልጃገረድ መጥለፍ የለመደው? ወላድ ፍረደኛ ያሳፍራል ወሬዋ። ይልቅስ አስተውል ህሊና ይፍረደው። ያንተ ልጅ ሳትሆን የተጠለፈችው ተጠልፎ የሄደ የዋህ የኔ ልጅ ነው። ያች አይነ ወጣ ልጅ ጠባዋን ሳናውቀው እየመራቸው ስዲያየት እንደጣለችው አልታወቀም ገና መነሻው መድረሻው። ልጄን ሳታመጣ መቼ ለቅሃለሁ እስከ መጨረሻ አፋረድሃለሁ ሲለው ከሳሽ የነበረው ወደ ተከሳሽነት ወረደ። በመልኩ ማማር ምክንያት ነው እንግዲህ ጠለፈችው የተባለ። በኋላ ሲከላከል ምን አለ? ልብ አርጉዛቸውን ይህን የድፍረት ቃል የልጁ ሲገርመኝ አባትዮ ብሷል። ኧረ ለመሆኑ እውነት ይመስላል? ከቶ ምን ሲሆን ለጋብቻ ሲባል የእርሱን አይነ ስውር ማን ጠልፎ ይወስዳል እያለ ለመከላከል ሞከረ። ዳኞ የተቸገሩ፣ ምክንያቱም አይነ ስውር ወይም ልጃገረድ ይጠልፋሉ ተብሎ አይጠበቅም። አፍላፊው ቃል ትረባረቡ፣ ምንም ፋይዳ አይሞላም ዛቻውን እና ስድቡ፣ ፍትህ መስጠት አንችልም ልጆቹ ሳይቀርቡ ብለው ፋይሉን ዘጉ። የደራሲው ኮሜንት ግን በልጃገረዷ ወይ በአይነ ስውሩ መፍረድ አይቻልም፣ ግልጽ ነው ምስጢሩ። ለእኔ እንደሚመስለኝ የሁለቱም መሪ ፍቅር ይመስለኛል ዋና አስተባባሪ። እኔ አንቺን ልከተል አንቺም እኔን ምሪ ብለው ከተጓዙ እስከ መጨረሻው እንኳን እናት አባት ሰይፍም አለያቸው ይላል። ሌላው ከጻፉት ውስጥ በራሱ ክትክታ ራሱ ተመታ የሚል ደግሞ ራሱን የቻለ ድርሰት አለት እና እስቲ ስለሱ ደግሞ አንዳንድ። ይህ ደግሞ በራሱ ክትክታ ራሱ ተመታ ማለት መቼም በራሱ ስህተት አደጋ ላይ የሚወድቅ ብዙ ሰው አለ። ይሄ ደግሞ በአጭሩ በዘመነ ደርግ የተፈጸመውን የሚያሳይ ነው። የኢትዮጵያ ሕዝብ
براسو كت كت براسو دولانه تدبر دبو مالت لاغر مكلا كيا تسبسو ينبرو مساريا ماركس تدرج جسيغبا بإثيوبيا لا يدرسوا نادعا هلا شو متوقع تلا شو كانوا عندي براسو كت كت براسو تمت تفرينا غرو تنش كاندي بالا يا غربي سوكر تهازنو كعواد لين يابلي تندو عندم سايو يا غرو بالش لك كفو سونو أكفو أكاين برتو أرمني كزاري جمرو ندالو بايني زيتش درسنا وير سو ويني على أون تنا وراجار غوينو رين برانو مستيو منالك أني أمي فرحة تهنون نبر كمن قد يالك هنا تاتشو فكرة أنت سبالي اللي بات أجي جمرا اللي ما يزل كمابر أنا لم هنو من عدر رقوت من نشو من دنو كدرو جمروني أنا سعراسي ساقو سومي ما تابت مقان تلك بطل مج مقان بجوزي أو كون نبر من نشو من دنو ستلو تادن يالش باك شكر بشيني هتالا راباكو انقروين بني موتالج يا داري بغبيا تغرى انت دينغت سلام تعال ستو سر غبغبلت بالاو كل نغر فيتونا تقرى بهز مكاكل مسارب جمرى مالت انغرين مفكرون نو مياملكت مفكرون بذات مسارب جمرى نيم غدو غرمن جربا ام بمازر زم بي اند قونك منم سال ترتر 9 جي وقا ام بكتكتا شمل بجا هدو سو فيتين يمامل بل من يموني نو تغستينا اسفچه ببزو گلاگای نفسينا منم سال تاب نفسينا ترفقات ببزو گلاگای من يموني نوار گن اندلمدو داگمنيا تدافرو لا سرهنيا گيزي دفرو دگموين بيهون نورو دمي فلانا نيم انداقمي گودي فلانا برت انداي زگمي كان انكون قربوت انكونم تاگسو كاگر ياسدداله كفسو طوسو أنا لم هن من نشأ من دنو كدرو جمروني راسي ساقو سامي ما تعبتهم كان تلك بتطلب مج كان بجوز ياقونا برانك يا ينفط عن فزازة ده كم عذرانك ده مر سبلو تروج لك وراك بعد وجن كقول الله سكلا فلف ما تو جد أنا كإن جيني أنا كم توالا كعادة برها تو يعمل أرجع ما درسنا مسأجوا جد أنا كإن جيني أنا كم تو كونه سونا نن تمز بعد ذلك كتار الله بس لا يزود ترى كذب دباه حالا يا وصلت على باكشون كان مستدو توسين عبرو يسدني ما الفلقو ليه وتي ما سر ما تفيا مسترون سلاوكم تنتم يا قرط كل بقولي لو كان نبلار ولا قرم يدرو سوتشن ديت يا وازو مين فلقو تناسب قلتوا بنبرة كان ياوي نزا قلتوا نبرة استي سلالك أجبرها النبزو صفوال يا التنا جرو تاريخات شون استي توصلنا عندما ينجرو يا لك أجبرها النا ما كيم تزكو مالك تاريخنا الله شو تولد دا شو غندر فجرا عند جورج سويت كريستيان الله زيانو تولد دا شو ታሪካቸው በጣም ጎልቶ የታየው ባጼ ምኒልክ ዘመን ነው ከዚያ በፊት ካጼ ቴዎድሮስም ጋራ ጀምረው ነበር አጼ ቴዎድሮስ ተረባቸውን አልወደዱላቸውም እና ተነሽ ፊት ነሷቸው ዋዛ ፈዛዛ መስሏቸው ነው ነገሩ እሳቸው የሚናገሩ ቅኔ ነው ተረባ ማለት አንድን ሰው ሁኔታውን አጉልቶ የሚያሳይ ተረባ ንግግር ነው እና አጼ ምኒልክ ግን በጥንት ነገስታት አጫዋች ነበራቸው አንዳንድ አጫዋች ነበራቸው ይህ በአውሮፓም የታወቀ ነው ለምሳሌ በአውሮፓ ሌላ ጊዜ እናቀርበዋለን አንድ የሚያስደንቅ ታሪክ አለ አንድ ንጉሠ ነገሥት አጫዋች ነበረው እና እሱን ሌላ ጊዜ እናወሳዋለን እና እንደ ንጉሥ በዚሁ ላይ እንደውላ ቋርጦትና አገር የሚመሩ ሰዎች በብዙ ነገር የተወጠሩ ስለሆነ አይመሯቸውን የሚያፍታታ አጫዋች የሚያስፈልጋቸዋል አዎ እንደዛ ምሳሌ አጼ ዳዊት እንዳደረጉት ማለት ነው ጎንደር ላይ አዎ እና አጫዋች ብዙዎቹ አጫዋቾች ነበሯቸው እና በማን ነው አለቃ ገብረሐና ያ ላጼ ምኒልክ እንዳጫዋች ሆነው ነው ተመደቡት እና በመጀመሪያ ሲነሱ ወደ አዲስ አበባ የመጡት ተከሰው ነው አንድ ቤተክርስቲያን አለቅና ተሾመው ነበር እዚያ ተሾመው ሳለ
عند زمن رهابي مات أنا يالله نبي تكتشان جنزب لهز بيقف فلوتان لا راسات شوم تنش يكفوك أن ما له في عاد تكمو لهز بيقف فلوتان زم يكف زمن كله بهو هلا كسر سواتشو كهناتو الناس بيهز بتوقع يكسر سواتشو عفانو بس نسيبو لا يكرواتشو عفانو بس نسيبو ترو دانيانا تشو قن يبيتك شان تمرت على نبراتشو بك اني تمرت بزوي بس سبع على نبرو انا نديت غنزو نديت نديت افات ايقوا تشو اي اني اجيت هاي يهلا غنزو يالا هز براها مالك اللا باتم بيه غنزو بهز باكفها في يالا هلو انا انيم የተወሰነ ተጠቅሚያለሁ ከዳል ችልም እና ይሄ በእውነቱ የሚያስመሰግድ እንጂ የሚያስከስስ አይመስለኝም ብለው ነገሩን ለማስተባበል ሞከሩ። ንጉሥ ነሲቡ ግን ወስዶ አጼ ምኒልክ ላይ ያቀረቧቸው እና እዚያ ሲያቀርቧቸው እንዴት ነው ብለው ጠየቋቸው አጼ ምኒልክ። አይገታ እኔን ያደረኩት ዘመን አጸባ ስለነበረ ህዝቡ በረሃብ የሚያልቅበት ዘመን ስለነበረ ይህ ህዝብ የገንዘብ የተገኘ ከህዝብ ነው የህዝብ ገንዘብ ለህዝብ ነው ህዝቡ ሲኖር ነው ቤተክርስቲያንም ገንዘብ ማግኘት የምትችለውና አሁን በክፉ ቀን የተጠቀመበትን የተሻለ ጊዜ ሲመጣ ሊተካው ስለሚችል ይሰጥ ብዬ አከፋፍዬ ለህዝቡ ለኔም ተጠቅም ያለው እና እንግዲህ እንደምጽዋቃ በነሲብ ተሸጥ የሚለይ ማን ነው አሉ። እና ፈንጉስ ነሲቡን ለመንካት ለመንካት ነው በነሲብ ከዚያ አንተ ነበር የሚሏቸው አፈንጉስ ነሲቡ እንዴት እሳቸውን አንተ ብለህ ትናገራለህ ብሎ አጼ ምኒልክ ገስጸዋቸዋል። ከዚያ በኋላ አንስተው እዚሁ እንጦጦ ባነው ቤተክርስቲያን ሾሟቸው። ራጉኤል ነው እንጦጦ ራጉኤል እዚያ አለቃ ሆነው እና በቤተ መንግስት እየተገኙ የትረባ ቃል ሲናገሩ እየተሳቀላቸው የንጉሳቸዋቸው ነው የኖሩት። እና አንድ ጊዜ አለቃ ገብረሃና ሁለት ወዳጆች ነበራቸው። አንዷ ሻሼ ሁለተኛዋ ደብሬ ይባላሉ። ከሻሼ ጋር ሲጫወቱ ቆይተው ወደ ደብሬ ሲሄዱ አንድ ባላገር አገኛቸውና እየሄዱ ነው አላቸው። አሁንማ ሻሸን አድርጌ ወደ ደብረ እየሄድኩ ነው ሲሉት ሻሸን ጠምጥሜ ወደ ቤተክርስቲያን መሄድ ነው ማለታቸው መስሎታል። አባታችን ለኔ የሚጸልዩልኛል ባላገር እና በንጉሰ ነገስቱም ሳይቀር በቴጌቱም ሳይቀር በመኳንንቱ ሁሉ ይቀልዱ ነበር። ለምሳሌ ደጃች ባልቻ ከአጼ ምኒልክ የወርቅ ሽጉጥ ተሸልመዋል። ጎራዴ ጎራዴ ወርቅ ጎራዴ ተሸልመዋል። እና የሽልማቴን ይመርቁልኝ አሏቸው። አጼ ማነው ደጃሽ ባልቻ በጦርነት ላይ ተጎድተው ስለነበረ ጃንደረባ ስለነበሩ ያን ለመንካት ተሰልበው ነው አስተጣጠቅ አይ ጎራዴ ብለው ቀለዱባቸው። ጎራዴ እና ምህረት የለም ደግሞ በጥንት ጎንደር በቅኔ መናገር ስድብ ነው ተብሎ አይከተብና የቻለ መልሱን ይሰጣል ያልቻለ ዝም ብሎ መተው ነው በቃ። እስቲ ጨምሮበት ካለቃቀራው ነው። ሌላው ደግሞ ቴጌ ጣይቱ አንድ ጊዜ ምናሉ እኔ ቴጌ ጣይቱ ፈልግ አንድ ግሬን ጎንደር አንድ ግሬን ሀረር ረግጬ መግዛት የምችል ነኝ አሉ። አለቃ ገብራ ብነመሃና ምናሉ ይህማ ከሆነም የትየን የመሀሉን መግዛት ያክ ደላ ጊዜ ደግሞ ቴጌ ጣይቱ የዶሮ ስጋ ልዩ ልዩ አይነት ብልታለሁ እንግዲህ ጋን ነቅበው ከመረቅ ውስጥ አውጥተው ትሪ ላይ ደርድረው መኳንንቱ ሁሉ በሉ አንዳንድ ግራንሶ አሉ። አለቃ ገብረሃና ምን አሉ ረሜት የለስንቱ ግራንስቶ ተሰጥቶ ይዘለቃል አጼ ምኒልክ ምን ሊተርፋቸው ነው አሉ ይባላል። እና አንዳንድ ጊዜ ቴጌ ጣይቱ ቀየሟቸው ነበር ባካችን ደብተራ ወደዛ አባሩልኝ። እና እሳቸው መቼም የንግግር ጥበባቸው ልዩ ነበር።